ለመግደያት እየተመግዣክ ፍያ እየጠየቁ ያገዛዙ ካድሬዎች ተጋለጡ ነገሩ አሳዛኝ ነው ብልጽግና ከናዚ በባሰ ሁኔታ ላይ ይገኛል አገዛዙ ወደ አማራ ክልል ተጨማሪ መከላከያ አሰማራሉ አለ መከላከያ ጥቃት እየደረሰበት ነው ብሏል ጥቃት አድራሹ የአማራ ጽንፈኛ ነው ብሏል የጎዳና ተዳዳሪዎችን የመሰወር ዘመቻ በአዲስ አበባ ተጀምሯል የአማራ ወኪሎች ከማይክ ሀመር ጋር በአሜሪካ ይመክራሉ ደቡብ ሱዳን በጋምቤላ ወረራ ፈጸመች እነዚህና ሌሎችን በዝርዝር እናስደምጣችኋለን ቆይታችሁን ከሳተኖ ሚዲያ አድርጉ ለሳተኖ ሚዲያ አዲስ ሆናችሁ ፈጣን ወቅታዊ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ ሰብስክራይብ ላይክ ሼር እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ ስትልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ተብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል በአዲስ አበባ ዙሪያ ቤታችን ለማፍረስ ገንዘብ ተጠይቀናል የሚሉ አቤቱታዎች ተሰሙ ነገሩ ናዚ ጀርመን ሆኗል ናዚ ጀርመን አይሁዳውያንን ለመግደል የመሳሪያ ያስከፍል ነበር የኦዴድ ብልጽግና ቤት ለማፍረስና ለማፈናቀል ገንዘብ ይቀበላል ነገሩ የናዚ አስተዳድርን መስሏል ይላሉ ሐሳባቸውን ለሳተናው የሰጡ አስተያየት ሰጪዎች መጀመሪያ ቤታቸው አይፈርስም 5000 ብር የለማክፈሉ ብለውን ከህዝቡ ከ10 ሚሊዮን ብር በላይ ሰበሰቡ ካፍራሹሽ መሐከል አንዱን ዛሬል ታፈርሱ ከሆነ ለምን ብር ተቀበላችሁን አይፈርስም ብላችሁ ሲሉት ታዲያ አፍራሹሽ በነፃ ነው እንዴ የሚያፈርሱት ለነሱ ምን ይከፈላችሁ ብሎ ተሳለቀ ሲል አንዱ ቤት የፈረሰበት ለሚዲያችን አጋልጧል ከቤት ፈረሰው በላይ አፍራሽ ግብረ ኃይሉ ሲያፈርሱ የሚናገሩት የጥላቻ ንግግር ልብ ያቆስላል ለንግግራቸው መልስ የሚሰጣቸው ሰው ላይ ደግሞ የሚያወርዱት የዱላ ውርጅብኝ በእጅጉ ይዘገንናል ለዚህም ሰው በዝምታ በጥልቀት እያሰበ ዝም ብሎ ይመለከታችኋል ወላሂ በአይኔ የተመለከትኩት ነው ይላል አንድ ቤት የፈረሰበት ባለ ታሪክ መስጊዶች ሳይቀሩ ፈርሷል የፈረሰው መስጊድ ጎጃም ወይም ጎንደር ቢሆን ብዙ ጩኸት ይበዛ ነበር አሁን ጩኸት ሳይሆን ግፍ ነው ያለ በሚገርም ሁኔታ ቤት አፍራሾች የውሎ አበል የሚያገኙት ቤት ከፈረሰባቸው ግለሰቦች ነው በ1990ዎቹም በሩዋንዳ በሁቱና በቱትሲ በተነሳው ግጭት ቱትሲዎችን ለመግደል ገንዘብ ያስከፍሉ ነበር ድሃ ቱትሲ ገንዘብ ያልከፈለ ተወግሮ ይገደላል ሀብታም ቱትሲ ደግሞ ገንዘብ ከፍሎ የጥይቱን ከፍሎ ይገደላል ይህ ታሪክ በኦሮሞማ መንግስት ተደግሟል ገንዘብ የከፈለ ቤቱን አስፈርሶ ቢያንስ ቀውን ያወጣል ገንዘብ ያልከፈለም እቃ ይወረሳል ይደበደባልም አገዛዙ ወደዚህ አይነት የአፓርታይድ አይነት ስርዓት መግባቱ የብልጽግናው መጨረሻ እንዲሆን መታገል ግድ ነው የሚሉ ድምጾችም እየተሰሙ ነው መንግስት አማራ ክልልን በወታደር ለማስመራት ቆርጫለሁ አለ ይህንን የሚቃወሙት ጽንፈኛ ናቸው ብሏል መከላከያም በየቦታው ትንኮሳ እየደረሰበት ነው ብሏል መንግስት በውከትና ትርምስ ፖለቲካዊ ፍላጎትን ማሳካት አይቻልም ሲል በኮሚኒኬሽን ቢሮ በኩል ትላንት ማምሻውን በወጡ መግለጫ አስጠንቅቋል መንግስት የህዝብን ሰላምና ደህንነት በሚያውኩ ኃይሎች ላይ ህግ ማስከበር ተልኮውን እንደሚቀጥል መግለጫው አመላክቷል መግለጫው የመንግስትን ስልጣን በኃይል መቆጣጠር የሚፈልጉ ያላችሁ ጽንፈኛ ኃይሎች አንድን ብሔር ተበዳይ ሌላውን በዳይ አድርጎ በሐሰት እየሳሉና በመከላከያ ሰራዊት ላይ ሳይቀር ጥቃት እየፈጸሙ ነው በማለት ከሷል አገዛዙ ይህንን ያለው ከሰሞኑ በጎጃም ፋኖና በመከላከያ መካከል ግጭት መፈጠሩን ተከትሎ እንደሆነ ለማወቅ ተችሏል በሌላ በኩል የተመድ የጸረ ስቅይት ተቆጣጥሯል
አጣሪም ገለልተኛ ኮሚቴም የኢትዮጵያ የመንግስት ተታይሮቹም የሚፈጽሟቸውን ማሰቃየቶች እንግልቶች እንዲያቆሙና ተጠያቂነት እንዲሰፍን በወጡ መግለጫ ጠይቋል። ኮሚቴው በመደበኛ እስር ቤቶች በፖሊስ ጣቢያዎችና በስውር እስር ቤቶች በተጠርጣሪዎች ላይ ስቅይትና እንግልት እንደሚፈጸምባቸውና የመንግስት የወንጀል ምርመራ አካላት ገለልተኝነት እንደሚጎላቸው በመግለጫው ጠቅሷል። በሰብአዊ መብት ተሟጋቾች ጋዜጠኞችና ተቃዋሚዎች ላይ በሚፈጸሙ የመብት ጥሰት ላይ ስጋት እንዳለውም ኮሚቴው ገልጿል። ኮሚቴው ይህንን ያለው ኢትዮጵያን ጨምሮ በተወሰኑ ሀገራት የሰብአዊ መብት ግምገማ ማጠቃለያው ላይ በወጣው ሪፖርት ነው። የኢትዮጵያ መንግስት ለኮሚቴው የሰብአዊ መብት አያያዝ ሪፖርቱን ከቀናት በፊት ማቅረቡም ይታወሳል። በኢትዮጵያ ጋዜጠኞች፣ ባለሀብቶች፣ ሊቃን መታፈናቸውን ቀጥሏል። አገዛዙን ዓለም አንቅሮ እየተፈው ነው። የአማራ ወኪሎችና የአሜሪካ የምስራቅ አፍሪካ ወኪል ማይክ ሃመር በአሜሪካ ሊወያዩ ነው። በዛሬው ዕለት በካሊፎርኒያ ሎስ አንጀለስ ከአሜሪካው አምባሳደር ማይክ ሃመር ጋር የሚደረገው ውይይት የአማራ ማህበር በሰሜን አሜሪካ በብዙ ድካም ያዘጋጀው እንደሆነም ታውቋል። ይህንን አጋጣሚ በመጠቀም ህዝባችን መላው የአማራ ተወላጅ በፍጹም ጨዋነት በአማራ ህዝብ ባህል ስነ ልቦናና ስነ ስርዓት ተቀብሎም አስተናግዶ በጨዋነት የአማራን ህዝብ በሚመጥን ደረጃ ጥያቄዎችን አቅርቦ መወያየት ላይ ማተኮር እንዳለበትም እየተገለጸ ነው። ዲያስፖራው በትክክል የአማራን ጉዳይ እንዲያስረዳም ጥሪ ቀርቧል። ጋምቤላ ክልልን ደቡብ ሱዳን እየወረረች ነው። ብልጽግና ግን ፋኖ እንጂ ደቡብ ሱዳን ጠላቴ አይደለችም ያለ ይመስላል። የሙርሌ ጎሳ ታጣቂዎች የኢትዮጵያን ድንበር ጥሰው የሚያደርሱት ጥቃት አልቆመም። ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች የኢትዮጵያን ድንበር ጥሰው ወደ ክልሉ በመግባት የሚያደርሱት ጥቃት እንዳልቆመም የጋምቤላ ክልላዊ መንግስት ሰላምና ጸጥታ ቢሮ አስታውቋል። የክልሉ መንግስት ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ኦቶ ኦኮት ታጣቂዎቹ ሰሞኑን ወደ ጋምቤላ ክልል ተሻግሮ ከብቶችን እንደዘረፉም ገልጿል። ታጣቂዎቹ በተለይ በጋምቤላ ክልልና በደቡብ ሱዳን አዋሳኝ በቅርበት በሚገኙ ወረዳዎች በሰዎች ላይ አካላዊ ጉዳት እንደሚያደርሱ፣ ህፃናትን አፍነው እንደሚወስዱና ከብቶችን እንደሚዘርፉ ክልሉ በተደጋጋሚ ሲገልጽ ነበር። ሰሞኑን ተፈጸመ በተባለው ጥቃት ምንም እንኳን እንደ በፊቱ ህፃናት ታፍነው ባይወሰዱም ከብቶች ግን ተዘርፈው እንደነበር ማረጋግጧል። የጋምቤላ ክልልን የፌዴራል መንግስት ከወረራ እንዳልታደገውም ገልጿል። ደቡብ ሱዳን በደቡብ ኢትዮጵያ በትንሹ 70 ኪሎ ሜትር ስትወር፣ ሰሜን ሱዳን ደግሞ በመተማ በኩል 50 ሺህ ሄክታር ወራለች። ይሄ ሁሉ ሆኖ ግን የብልጽግና ጌቶች ወንበርን እንጂ ሀገርን ስለማይወዱም ዘመቻው የአማራ ልሂቃን ላይ ብቻ አድርገዋል። መከላከያ ወደ አማራ ክልል እንጂ ድንበር ለመጠበቅ እስካሁን አልተሰማራም። መከላከያን አገዛዙ እንደ ህዝባዊ ፖሊስ እየተጠቀመበት ነው። በአዲስ አበባ የጎዳና ተዳዳሪዎች እየተሰወሩ ነው ተባለ። የጎዳና ተዳዳሪዎቹን የሚሰውራቸው መንግስት ነውም ተብሏል። ጎዳና ተዳዳሪዎችን የሚሰውራቸው መንግስት ነውም ተብሏል። ዋነኛ ዓላማውም ብልጽግና ኢትዮጵያን ሀብታም አድርጓታል፣ የጎዳና ተዳዳሪ ድሃ የለም ለማለት ነው ተብሏል። አገዛዙ በአዲስ አበባ እንጂ የጎዳና ተዳዳሪ አይታይም ብሏል። የጎዳና ተዳዳሪ ህጻናትን በመደበቅ ብልጽግናውን ለማሳየት የሞክረው አገዛዙ የኢትዮጵያ ሰብአዊ መብት ኮሚሽን አጋልጧል። በአዲስ አበባ 60 ሺህ የጎዳና ተዳዳሪዎች የደረሱበት ጠፍቷል ተብሏል። በሌላ በኩል ሎተሪ አዟዋሪዎችን ደግሞ ፋኖ ናችሁ እያለ አገዛዙ እያሰራችሁ ነው ተብሏል። አስመሳዩ መንግስት ለቤተ መንግስትና ለመዝናኛ 1 ትሪሊየን ብር እያወጣ ሰው ነቅሎ አበባ እየተከለ ገጽታውን ለመገንባት እየደከመ ይገኛል። የብዙዎችን ረሃብ፣ ስደት፣ እስር ግን በገጽታ ግንባታ መፍትሄ መስጠት አይቻልም። ኦነግ ብልጽግና ከዳኝ አለም። በምስራቅ ሸዋ ብልጽግና እየተኮሰብኝ ነው ያለው ኦነግ ብልጽግና ልደራደር ቢልም አልታመነም ብሏል።
بلزقنا ببكلوم بقتايو سامنت كونكار الدرادر اللوم ودفانوغن ازم تالو يالنوم ونقن كزانزيبارو دردر بوالم لبركات تاقيزيات ببلزقنا تتاكسو بنيال يالنوم بليلا بكل هوات يير تراتور اونم باد ديغرات بكل ايور رينو يالنوم ارترا كشيناغار تبابرام وروان ماتناكروام ليلا سقافتوال ايتيوبيا بلوم مسراك افريكا اونم مترا مساحتشون قدروال يهيتيوبيا درون اقرابي هونوت يه توركو بريزدانت تايب اردوهان بمرج او دلقان توالشوال اردوهان هونانيا يه پوتينو داجناتشوم يه اردوهان تاكناك عميوش بتوركو مرجا روسيا تالك اقبتال لچي يالون هوم پوتين كزيك ادم ترامپن انداس مرتم باميريكا ستاچون ابرم اهون دقمو اردوهانن پوتين اياس مرتنو ايه توالن هوم اردوهاننا پوتين قوادن ياموشناتشوم بلجبالو يه ميسرو بايراكتر ሁለት ድሮን ለኢትዮጵያ በመስጠት የሚታወቁት ኤርዶሃን በመርጫው አሸናፊ እየሆኑ ነው ቱርክ በድሮን ምርት ዓለምን እየመራች ነው በተለይም በኤርዶሃን የልጅባልስም እየተሰየመች ባይራክተር ሁለት ድሮን በፈጣን ተዋጊነቱ ይታወቃል ባይራክተር የኤርዶሃን ሲት ልጅ የባሏ ስም ሲሆን ድሮኑን እየሰራው ኢንጂነር ባይራክተር ነው ساتناو بلاك فتنات من جزي مونات ساتناو لونات ساتنال من جزي مونات فتنات ناهي من رجات رات يساتناو ملايوش ناتشوم عبراتشون سلوناتشو كل مزقاناتشن كالبنوم ساتناو باديس هكرا رم باديس من رجا بليو تنكر كونت لزاقار ودن نان تيدر سال بيت سابن دنون فقداتشون من رجاتشنن مسلم تاقارو انا مساقنا لن ساتناو ينان تولسان